የትዝታ ፊልም 10ኛ ዓመት ክብረ በዓል ላይ እኔም በጣም ደስ ብሎኛል ስላገኘኋችሁ። በነገራችን ላይ በጣም ደስ ያለኝ ነገር ምንድነው? እገባለሁ አልፎ አልፎ ዳውት ያሉት ነገሮች አነባለሁ፣ ፍለቋቸው ነገሮች ምናምን ማለት ነው። እናንተ ያያችሁበት እይታ ነው ፊልሙን በጣም ደስ ያለኝ። ምናልባት ግርሜን በዚህ ጉዳይ ላይ አውርቷችሁ ሊሆን ይችላል። በዚህ ያየው ሰው የለም። በጣም ባሚ ከተል አንዴ ወይ ኦራይት፣ ትንሽ ኔትወርክ ያስቸገረኝ ስለሆነ ነው። እንግዲህ አንቴ ባለህበት ሰላም ይብዛ። ስላገኘው በድጋሚ በጣም ደስ ብሎኛል። እኔም ደስ ብሎኛል። መብሬና መስኔ ላይ ከቲማች ላይ አለኝ እና የትዝታ ሙቪ ካየሁት በኋላ በጣም ብዙ ኢምፕረስ ያደረገኝ ነገር ቢኖር በሁለቱ ካራክተሮች መካከል የነበረው ፍሬንድሺፕ እና ለሙያው ያለው ዴዲኬሽን በጣም ኢምፕረስ የሚያደርግ ነበር። እና ምናልባት አሁን ያለው ደብረ ዘይት ነው እንዳጋጣሚ ወደ አዲስ አበባ ልመጣ ብዙም ታይም የለኝም። ምናልባት ሙሉ ሚቲንጉን አቴንድ ላላደርግ እችላለሁ። ግን ያው አንተን ሰላም ለማለት ያህል እና አንድ ሁለት ጥያቄ ፎርዋርድ ለማድረግ ነው። የመጀመሪያው ጥያቄ ያው በጨዋታ መሀል ከዶክተር ይመስገን ጋር ኮርስ አድርጉታላችሁ ብዬ ተስፋ አድርጋለሁ። የእንስሳት ሕክምናን እንዴት ታየዋለህ አንተ? ለአንተ ምን አይነት ፕሮፌሽን ነው? እንዴት አድርገህ ነው ዲፋይን የምታደርገው የእንስሳት ሕክምናን? እና ከዚህ በፊት ትዝታ የሚለውን ሙቪ ከመስራት በፊት ምን አይነት አመለካከት ነበረ ስለሙያው? እና ፊልሙን ከሰራ በኋላ ምን አይነት አመለካከት ኖረዋል ለፕሮፌሽን ለኮርስ እንድታደርግልኝ? ተቆራርጧል። እንግዲህ ድምፁ የተወሰነ መሰለኝ። እኛም ጥያቄ ሰምቼዋለሁ። ባሚ ጥያቄህን ጨርሰው እስኪ ጨርሻለሁ። ኔትወርኩ አስቸገረው። ኤኒዌይስ አልተሰማችሁም? ትንሽ ይቆራረጣል። በአምላክ አሁን አይሰማም። አሁን አሪፍ ነው። አሁን አሳጥሮና ጎ ሄድ። ጥሩ ነው። መልካም። እሺ አንተ የእንስሳት ሕክምናን ሙያ እንዴት ትገልጸዋለህ? አንተ ምን አይነት ሙያ ነው የእንስሳት ሕክምናን እንዴት አድርገህ ነው ዲፋይን ብታደርግ? እስፔሻሊ ትዝታ የሚለውን ሙቪ ከመስራት በፊት ስለ እንስሳት ሕክምና ምን አይነት አመለካከት ነበረ? ሙቪውን ከሰራ በኋላ ምን ጌን አደረግ ስለ ፕሮፌሽኑ? እና ኢትዮጵያ ውስጥ ያለውን የእንስሳት ሕክምና እንዴት ብለህ ነው የምታየው? ያው እንደምታውቀው ሀገራችን በቀንድ ሀብት በላይቭ ስቶክ ከፍተኛ ቁጥር ካላቸው ሀገራት አንዷ ነች። በተለይ በአፍሪካ ውስጥ ከፍተኛ ራንክ ካላቸው ሀገራት አንዷ ነች። እና እቺ ሀገር ያላት ሪሶርስ ተጠቅመዋለች ወይ? ኢትዮጵያ ለዚህ ሙያ ምን አይነት አቴንሽን ሰጥታለች የሚለውም ያው በጥበባዊ በሙያክ እንዴት ታየዋለ የሚለውን ነገር ኮት ለማድረግ ነው። ያው ምናልባት ብዙም አቴንድ ላላደርግ እችላለሁ ይህንን ቪዲዮ ይህን ሚቲንግ በመሀል እየገባው ሴክ ለማድረግ ሞክራለሁ። የሚነሱ ሀሳቦችን ይህን ይመስላል። ጥያቄ በድጋሚ አንተ ስላገኘው በጣም ደስ ብሎኛል። አመሰግናለሁ። ይመስላል ሀሳቢ በጣም እናመሰግናለን ወንድሜ። በአምላክ አንተ ምላሽ ይሰጣል ብዬ ተስፋ አረጋለሁ። ዩቲዩብ ላይ አፕሎድ ስለምናደርገውም ታገኘዋለህ። ታንክ ዩ በጣም አንተ። ወደ አንተ ከዚህ እንጀምርና ትዝታ ፊልም እንግዲህ 2003 አካባቢ የወጣ ፊልም ነው። በጣም ረጅም ጊዜ። እስኪ ፊልሙ እንዴት ሊሰራ ቻለ? እንዴት ታሰበ? እውነተኛ ታሪክም እንደሆነ አጫውተኛል ፊልሙም ላይ እንደዛ ነው የሚለው። እና እንዴት ሊሰራ ቻለ? እስኪ ይህንበት ነገር ፊልሙን መጀመሪያ ያው እውነተኛ ታሪክም እንደሆነ ቆይቶ ነው ያወቅ ነው። እና እኔ ከስክሪፕት ዲቨሎፕመንቱ ጀምሮ ነበር እኔ ግሩም እና ሀብትሽ ዳይሬክተሩ ነፍሱን ይማር በዚህ አጋጣሚ እና እሱ ነበር ሀሳቡን ይዞት የመጣው ወደኛ።
እና መጀመሪያ ስናገኘው ኢብን ሙሉ ስክሪፕቱን አልነበረም ይዞልን የመጣው ያባቱን ዲያሪ ነው እና መጀመሪያ ዲያሪውን ነበር ስናየ ነበረው ከዛ በኋላ ነው ወደዛ ስክሪፕቱን ዲቨሎፕ ወደ ማረጉ ነገር የመጣ ነው ማለት ነው እና ሐሳቡን ይዞት ሲመጣ ትንሽ እኔ ራሱ መሰራት ይችላል ወይ የሚል ነበር መጀመሪያ ጥያቄ የነበረውና እሱ ያባቱ ታሪክ ነው ሁነተኛ ታሪክ ሲሰራ ምን ያህል መጠቀቅ እንዳለበት አለ በተጨማሪ ደግሞ ስለ እንስሳት ሕክምና እኔ ራሱ በወቅቱ የነበረኝ አመለካከት ብዙ ይሄ ከዚህ በፊት አንድ ጓደኛዬ ነበር አብረን የተማርን በእንስሳት ሕክምና ላይ ተማራና እንደውም እንደመጥፎ ወድል የሚቆጠር በሀገሪቱ ውስጥ በቃ በጣም ሪሞት የሆኑ ቦታዎች ይሄዱ እንደሚሰሩ እና ተመራጭ ነገር እንደሆነ ብቻ አልነበረም ውስጤ ያለው ስለ ፕሮፌሽኑ የነበረኝ አመለካከት ይሄ ነው በቃ ሕክምና የሕክምና ዘርፍ ነው ነገር ግን በቃ የነበረኝ አመለካከት ይሄ ነውና ከዛ በኋላ ነው እንግዲህ ስክሪፕቱን ያወቀነው ስለ እሳቸውም ታሪክ እየሰማን ስንሄድ አብትሽም በዚያ አጋጣሚ በጣም በቃ ያ ታሪክ እንዲቀመጥ እንዳይነካካ ያረገ የነበረው ጥረት እኛንም የባሰ ወደዛ በደም እንድናቅ ረዳንና ከዛ በኋላ በቃ ፊልሙ ተጻፈ ከዛ እንግዲህ ተሰራና እንዴ እንዳየው የምትወደው ስክሪፕት አላል እንዳየው የሚያሳስብህ ነገር እንዴት ነው የስክሪፕቱን ሐሳብ ጠብቀህ ያን ሁላ ተርጉመህ ሰው ጋር ታደርሰዋለህ የሚለው ነገር ነው እንጂ የሚያሳስብህ ልክ እንደ ተዋናይ ታየው ልብህን የሚነካ የሚያስደነግጥ ስቶሪ ነበርና አጀማመሩ እንደዚህ ነበር እውነት ለመናገር ጭብጡ በጣም ይገርመኛል አሁንም ድረስ ሐኪም መብራቱ እንግዲህ በወቅቱ የተማሩበት ጊዜ ኢትዮጵያ የእንስሳት ሕክምና ትምህርት በኢትዮጵያ ደረጃ መስጠት አልጀመረችም የረዳት የእንስሳት ሕክምና ትምህርት ቤቱም በአጼ ኃይለ ሥላሴ ዘመነ መንግስት በ1963 አካባቢ ነው እንደተከፈተ 1963 ደግሞ የትዝታ ፊልም ታሪክ የጀመረበት ነው ወደ ሲዳሙ ሐኪም መብራቱ የተመደቡበት ጊዜ ነው ኬንያ ትምህርታቸውን ተምሮና ይገርመኛል ምን አይነት ፓሽን ነው ምን አይነት መልእክት ነው ግሩሜም ጋር ስንጫወት 1960 አካባቢ በዛ ዘመን የነበረው ትውልድ ትጋታችሁ ይገርመኝ ነበር እንደው በጣም እንድትነግረኝ የምፈልገው እየተዝናናችሁ እየደነሳችሁላ ስለምትሰሩት ስራ ነበር የምታስቡት you know እዛ ሂዳችሁ የደስታ በሽታን አጥፍታችሁ የአፍሪካ ኖቬል እንደዚህ አይነት ሽልማት ተሸልመን ከብቶቻችንን ጥጃዎቻችን እንዲወርቁ አድርገን ምናም የሚል ንግግር ነው ሰው እየተዝናና እየተደሰተ እንደዚህ አይነት ነገር ሲያወራ ይቻላል እና ምንድነው ይሄ ሚስጥሩ ምንድነው እነት አቶ ሐኪም መብራቱ ምንድን ነበር መናገር የፈለጉት ፊልሙ በደንብ ኢምፕሊኬት የሚያደርገው ነገር ስላለ ነውና የዚህን ትጋት ሚስጥርበት ነግረኝ አንደኛ ዘመኑም ነው በዛን ዘመን በእንስሳት ሕክምና ብቻ አይደለም በማንኛውም ፕሮፌሽን ውስጥ ያሉትን ስታስባቸው በአርቱም በዘፈኑም በመጽሐፍ ድርሰቶችም በሙዚቃም በተለያየም ነገር የዛን ዘመን ፕሮፌሽን የምር ነበር ይሄ እንጀራ ብቻ ይሆን አይመስለኝም አሁንኛ እንግዲህ ስክሪፕቱ ካለቀ በኋላ በቃ እኔና ግሩሜ ማበድ ነው የጀመርነው ያልፈለፈለው ነገር የለም ወደ ኋላ ተመልሰን ማለት ነው ፕሮዳክሽን ዲዛይነሩም ተስፋዬ የሚባልም ልጅ ነበር እንግዲህ ምንድነው እንደ ባለሙያ የዛን ዘመን ነገር መስራት የማያስደስተው የለም በልኩን ሰራዋለን ብለህ ነው እንጂ የምታስበው እና ስለነዛ ዘመን ሰዎች ስታስብ የምር ነው ሁሉ ነገር የምር ነበር ብዬ ነው እኔ የማስበው ይሄ ለንጀራቸው ብቻ ይኖሩ አይደለም ወይንም ለዚህና ብቻ የሚኖሩ አልነበሩም እና በካራክተሮች ውስጥም በጋሽ መብራቱም ውስጥ ግጥማቸው ውስጥ በነገራችን ላይ በጣም ጎበዝም ገጣሚ ናቸው እና ዲያሪያቸው በግጥም ነበር ያገኘነው በግጥም ነው ሙሉ ዲያሪያቸው እና በዛ ውስጥ የምታገኘው የጋሽ መብራቱ ፐርሰናሊቲ ምንድነው እንግዲህ የእንስሳት ሕክምና ናቸው ተምረው ነው የመጡት
በተረፈ አሁን ያለው ነገር አለ ለምሳሌ በሆነ ፕሮፌሽን ተመረቀና ከዛ በኋላ በጣም እንደዚህ ገጠር ውስጥ ሄደ በረሃ ውስጥ ሄደ እንደዚህ ስራ ስትባል ማንኛውም ፕሮፌሽን የሚሰማ ነገር አለ። ሁለቱ መስፍንና መብራት ውስጥ ግን የነበረው ነገር የሚገርም መሄዳቸውን መውደዳቸው እንደውም ሴሌብሬት እኮ የሚያደርጉት ስለሚሄዱ እኮ ያ ዳንሱ ያ ይመስላል የዊብራንዳስ እና አይነት በጣም እንደዛ ገጠር ውስጥ ተመድበ ኦኬ ያ እንደ ፕሮፌሽን ማለት ነው አሁን ይመረጣሉ እኮ እኔ እዚህ ከተማ በደረሰኝ እኔ እዚህ እንኳን ለሥራ ለትምርት ይመረጣል እኮ ኢትዮጵያ አይኔ አዲስ አበባ በደረሰኝ ምናምን እነሱ ግን ለዛ ሥራ ለዛ ትግል ያው አደገኛ ሁኔታ በአገሪቷ ላይ የመጣው ነገር የሚያሳስባቸው ነገር በቃ እነን አድርገው የተማሩትን ነገር ተርጉመው ነው እንጂ ቦታው አልነበረምና ይገርሙ ነበር ኡስታዝ ይሄ በግጥማቸው ውስጥ የተገኘ ነው ባይ ዘ ወይ አብትሽን በጣም ማደንቀው ለምንድነው አሁንም እናንተ እንድትነጋገሩበት የሆነው ለምንድነው እነዚህ ማቴሪያሎች ፈጽሞ እንዳይነኩ በጣም ይፈልግ ነበር አብት እና ለዚህም ነው እዚህ ትውልድም የደረሰው አሁን እንደ ፊልም ሰሪ ህክምናውን ተተወይንም ያላቸውን ሞቲቭ ለዛ ሙያ የነበራቸውን ነገር እዚህ ማድረስ ይቻለው የዳይሬክተሩ አቅም ነው በጣም ይጠነቀቅ ነበር እነዚህ ማቴሪያሎች ላይና እኛንም ሳበን ከዛ በኋላ በደም ሆነና ምልልህ ነው የምር ናቸው ለፕሮፌሽናል ዶክተሮች ብቻ አይደሉም በዘመኑ ዘመኑም ነው እላለሁ አንዳንዴ ምሁራኑም ፖለቲሻኑም ምናምኑም ስታስባቸው ያኔ ከሆነ ጥቅም ጋር ከሆነ ምናምን ጋር አይደሉም በቃ ሄደው እኮ ገና በቃ ያንን ነገር ድል አድርገ ነው የተማርነው ተርጉመ ነው ምናምን የሚሉ ካራክተሮች ነው የምታገኙት ያን መውደድ የሚያመጣው ነገር ይመስለኛል እና ጋሽ መብራቱ ለሙያቸው ሟች ነበር ሟች እንደው አንቲ ሀብቴ በጣም እንደለፋበት ነግረኛልና ፊልሙን መስራት ይሄን እውነተኛ ታሪክ ላይ የተመሰረተ ፊልም መስራት እጅግ በጣም ከባድ ነው ቀላል አይደለም ምን አይነት ፈተናዎች ገጠሙት